بعمرت صوستي بقى بتراس ما مرت جمرنا أمامي أنا أنك بلالتشيني جراك وننجرا كفتا فترو يمي على مامريت لاي مدرسنا تلقو تارجتي هنا بتاما سيجانا بريدين بقى هيا نجاس جبتن فربت أوليتان يالوت بزو فتانينا تقدارو توش يجتمون يسران يالن بيهونم واغا ياسكفلن يالو قبالي يالو نيكا የመንገድ ችግር በጣም አስቸጋሪ ነው በዚህም አልተበገሩ አን ኤሌክትሪክ መካኒካል ኢኩመንቶችን አስገብተን መስመር ፍተሻ ላይ ነን ደዋስሮች ኮንስትራክሽን ድርጅት ትራስ ችግር የለበት አሁን አልহামዱሊላህ ባባራችን ወጥቶ እየቀደን ነው ስራ ሰርተን ከጠየቅን ሰኪዩርድ ነው በጀቱ ይከፈላል ማለት ነው ፌደራል ተቋማት ጋር ወንደጋገር መስመር እንዲዙ አርጓል ቀን የሰራነውን ደብል አርገን ማታም ነው የምንሰራው በስልጤ ዞን ውስጥ በወራቤ ከተማ ትንሽ ርቀት ላይ የሚገኝ ግድብ ነው ዴንድ ናይት ነው የሚሰራው ተሰርቶ ሲጠናቀቅም 1800 ሄክታር መሬትን ያለማል ተብሎ ይጣበቃል ማካሪዎቻችንም ፌደራል ዲዛይን ናቸው አብዛኛዎቹን ስራዎችን የምናያቸው ኦንላይን ነው ወደ 11 ቀበሌ የሚያካልል ነው ደዋ ስራዎች ኳሊቲን ኮምፕሮማይዝ ሁሉ የሚያመሰግነን በጥራት